ያንተ ነውማ። አሜን። እስቲ እንበል፣ እኔማ በል። እኔማ እኔማ መነሳቱን እነሳለሁ በል። መነሳቱን እነሳለሁ። የገረመኝ ሊንገር ጉድ ኤግዛምፕል እስከምትባል ድረስ እግዚአብሔር አንተን ያስነሳል። ለትውልድ እኮ ነው ጉድ ኤግዛምፕል። ወደዚህ ውጣ እስቲ ያኔ ማራጀነት ከፈፈሰብላኮረጀነት ጥር 25 2011 እኔ ሐዋርያ እስራኤል ዳንሳ ከጌታ የሰማሁት ትንቢት እንዲህ የሚል ነው። የምሳሌ ሰው አድርጋለሁ አለኝ። አሜን። ካንተ ከራስህ ያለፈ ማን ነው? አሜን። ለትውልድ ማን ነው? አሜን። ተጽፎ ተመዝግቦ አሜን። እንደዚህ አይነት ሰዎች እንደዚህ አይነት ሰዎች ነበሩ ተብሎ ማን ነው? አሜን። ለብዙ አመታት የሚቆይ ነገር ተጽፎ እስከሚቀመጥ ድረስ አሜን። እኔ ካንተ ጋር ይሆናለሁ። አሜን። እስከዛሬ ድረስ ትሞክራለህ፣ እንደ ድንገት ይግሪ ትሞክራለህ። ያውለ የገረመኝ ድንገት እግሪ ያው እግሪ ማን ነው? ይሄ ውሃ ዳር ያለው ድንጋይ ሰው እንደዚህ ወጣው ስር እንዳጋጣሚ አድርገው እንደሚጥል አንተ ለሆነ ለእግሪ ምቹ ቦታ አታል። እውነት ነው። እግሪ እንደዚህ ለማስቀመጥ ምቹ ቦታ አታል። እውነት ነው። ተማምነ ድንጋይ ነው ስትል ሁሌ የምጥል ሆኗል። እውነት ነው። አንተ አሁን ከምንም በላይ ማን ነው? ኤሪቄ ማን ነው? ኤሪቄ ማን ነው? እንደ ጌታ እግዚአብሔር እያልክ ነው እንጂ ማረፊያ ቦታ አላገኘህም። እውነት ነው። የሆነ ህይወት አርፎ ሰላምን ብዙ ሆነ ደስ ብሎ ማን ነው ኡፍ በቃ የሚፈልገው ህይወት ይሄ ነው ብለህ እንዳትሄድ ማን ነው ያመንከው ጉዳይ ሁሉ የሚጥል ሆኗል። እውነት ነው። የሚሸሽ ሆኗል። እውነት ነው። አንተ ትሄዳለህ። ትላንትና ብርቱ የነበረው ሰውዬ አንተ ስትሄድ ይደክማል። እውነት ነው። ይሄም አይሆንም ትላለህ። ሁሉም ቦታ ዞሬ ማንም እግዚአብሔር ቆይ ምንድን ነው የምለው ያለ እግዚአብሔር ፍላጎት ነው እንዴ እየርኩ ያለው ጉዞ ብለህ ማንም አንተ ዛሬ ከመጣ ለማጉጻነኛ ማንም አንድ ጊዜ ሐዋርያ እስራኤል ብናገር የሆነ ጉዳይ ያገኛለሁ ነው ብዬ ነው የመጣሁት። ሁሌ በመንፈስ ጌታ ይናገረኛል። ዛሬ ደግሞ ቆርጬ ነው የመጣሁት። ገርሞኛል። እሱ በዚህ ጉባኤ ውስጥ ገብቶ ቆይቶ ይሁን አሁን ይምጣ ላገ እኔ ግን አሁን ማየው ማለት አሁን ማን ዞር ሲሉ አንተ ያው እንጂ አንተ መተ ቆይቶ ይሁን አላገብ አሁን አላገብ አሁን የገባው አሁን የገባው በአምልኮ ውስጥ ማለት ነው። ዋላ ነበርኩ አሁን እዚህ ጋር መጣሁ። እዚህ መጣሁ። እኔ ግን የሚያጉደል እንግዲህ ይሄን ቀን ጃስ ዛሬ አሁን ላንተ ቀን የማወራው ጊዜ የማወራው ማለት ነው አለ ጌታ እግዚአብሔር። ከዚህ በኋላ አለ እግሪ ህይወት ጸጋ ኑሮ ማለት ነው እንደዚህ ቦታ አትቸገርም አለ። አንድ ጉዳይ ግን ይሆናል። ላንተ የራስ የሆነ ሀገር አይኖርም፣ ከተማ አይኖርም። ዓለም ግን ያንተ ይሆናል። አሜን አሜን። መንፈስ ቅዱስ የሰማን አይደለም። እውነት ነው። አንተ ከዚህ በኋላ የኢትዮጵያ ሰው አይደለም። አሜን። የአዋሳም አይደለም፣ የአርሳም አይደለም፣ የአሜሪካም አይደለም፣ የአውስትራሊያም አይደለም። አንተ ጌታ እንዲህ አለ ዓለም ሰጠው አለ። አሜን። አንተ ቁጭ ብለህ ማለት ነው ጊዜውን ጠብቀህ ወር ጠብቀህ አይደለም አለ ኢየሱስ ጌታ ነው። እስቲ እንበል በኔ ላይ በዚህ በኔ ላይ ሐዋርያዊ ጸጋ ሐዋርያዊ ጸጋ ይመጣል ይመጣል። በተለያየ ቦታዎች ላይ ቸርቹን ፕላንት እያደረኩ እዞራለሁ እዞራለሁ አለ ጌታ እግዚአብሔር። አንተ የምትሄድ የምትተክል ብርቱ ቦታ የምትደርስ የእግዚአብሔር ሰው ነህ። እስከ ዛሬ ድረስ ሰውን አምናሃል፣ ሰው አልተመቸም አለ ጌታ እግዚአብሔር። በእድመ ዘመኔም ማለት ነው ለአንተ ሰው አይወጣልም። አንተ ለሰው ነው የተፈጠርከው እንጂ ሰው ለአንተ አልተፈጠረም። ለአንተ እኔ ብቻ ነው ያለኝ። አሜን አትሉማ? ሃሌሉያ። እኔ ያልኩ እሺ፣ ከኔ ነበር እስቲ እኔ በል እኔ ለሰው ለሰው ተፈጠርኩ እንጂ ተፈጠርኩ እንጂ ሰው ለኔ ሰው ለኔ አልተፈጠረም አልተፈጠረም። ከማንሽም በል ከማናችሁም። እሺ ከማናችሁም በል። እሺ ከማንሽም። አንተ ምን ነው ነው እንስማማ እንጂ። እሺ ምንም በል ምንም አልጠብቅም አልጠብቅም። እኔ ግን እኔ ግን ያለኝ ያለኝ እሰራለሁ እሰራለሁ። ምሰማኝ ካለ ምሰማኝ ካለ ይስማኝ ይስማኝ። ይሄ ሰው ባይሰማኝ በል ይሄ ሰው ባይሰማኝ ነጮች ይጠብቁኛል በል ነጮች ይጠብቁኛል። የገረመ ሊንገር ከጌታ ሰምቴ አይደለም ተናግረ ለሰው ይሆናል። እውነት ነው። ሰምቴ አይደለም። እውነት አንተ እንደማንም ማለት ነው ጌታ ሆይ ለዚህ ሰው ምን ብለህ ብለህ አይደለም። እውነት ነው። ሰምቴ ሆነ ተናግረ ለሰው ይሆናል። እውነት ነው። ለሱም ይሆናል ብቻ ለማንም ይሆናል። እውነት ነው። በህይወት ያጣው ጉደል እንግዲህ ይሄ አምላክ የሚባለው እግዚአብሔር እስከ ዛሬ ድረስ ምንም አድርጎልህ አያውቅም። ትኖርለታለህ እንጂ አልኖረልህም። እየሰማኝ ነው? እውነት ነው። ምለኝ እኮ ነው የምልህ ኖርልኝ አልኖርኩልም አለ።
ከዚህ ማታ ጀምሮ አዲስ ቃል ኪዳን ይገባለው አለ። አሜን። ኢየሱስ ኮንድረስ ኖሮል እንጂ ራሱ ጌታ ነው ያለኝ። ለብዙ ሰው ኖሯል። እኔ እንኳን ለሱ አላደረኩም ማለት ላልተወሰነ ጊዜ እኔን ዝም ብዬ ነበረ፣ ትቼ ነበረ፣ ዞር ብዬ ነበረ። ግን ከዚህ ቀን ጀምሮ አንገቴ ወደ አንተ አዞራለሁ። አሜን። ፈጽሞ ልረዳ እኔ በጎን ልቆም ቃል ይገባለሁ። አሜን። ይሄ ቀን አውለ ይሄን ቀን ያዝልም። በህይወቴ እስከዛሬ ድረስ ጥሩም አይተ ሊሆን ይችላል፣ መጥፎ ሊሆን ይችላል፣ ድካም ሊሆን ይችላል፣ ሁሉ አይተሃል። ግን ሁሉን አላየህም። ከዚህ ቀን ጀምሮ ማለት ነው የሐዘን ምዕራፍ ሳይሆን የክብር ምዕራፎችን አንተን አሳያለሁ አለ። አሜን። የገረመኝ ልንገርም፣ እንደ ድንገት ሆኖ ትግባባለህ። አንተም ዛሬ የመጣ ሰው ለአንተ ጓደኛ ይሆናል። አውርተህ አውርተህ ይሄም ይሆናል። ግን ምንም አውርተህ ተናግረህ ማለት ነው ሆነ ሲትሮ አይሆንልህም። እውነት ነው አለ ጌታ እግዚአብሔር። እስኪ እንዲህ በል፣ እኔ በል እኔ ከዚህ በኋላ መላ አውሮፓ በል፣ መላ አውሮፓ በተለይ በተለይ በል በተለይ በተለይ ሜቻቱ ካላሮጂነት ከፓፓፓሳፕላ ኮራጅ በጌታ ፍቶኛ እናገራለሁ። ይሄን ቃል ታምነ አንተ ከወጣ እግዚአብሔር እንዲህ ነው ያለኝ። ከዚህ ቀን ጀምሮ ማለት ነው የሾምቆ በኋላ እንደሚሄድ ህይወቲ ኑሮ ጸጋ መንገዲ አካሄዲ እድገት ለውጥ በስሪ ሰዎች የምታሳድገው ሁሉ ነገር ማለት ነው። የሚገርም ነው የሚገርም ነው ሰው የሚገርም ነው እያለ አንተ ግን ትሄዳለህ። አሜን። እስቲ እንበል ነገሩ ሁሉ ማለት ነው ነገሩ ሁሉ ለሰው ለሰው ሚራክል ይሆናል፣ ታምር ይሆናል። እኔ ግን በል እኔ ግን እሄዳለሁ እሄዳለሁ አለ ጌታ እግዚአብሔር። ብዙዎች ሲናገሩ አምልጠት ትሄዳለህ ያለ ደግሞ ታውቃለህ። በየቦታ ማለት ነው ከዚህ በኋላ ማለት ነው በስሚ እዛም ድንጋይ ይተከላል፣ እዛም ድንጋይ ይተከላል፣ እዛም ድንጋይ ይተከላል። አንተ እንደማንም ማለት ነው። እስቲ እንዲህ በል እኔ በል እኔ እና እዚህ ጋር ማይክ ያዝልኝ፣ ራስ ያዝ ማይክ። ለኔ በለኝ እኔ ያውኔ ለኔ ለኔ ተናገር ለኔ ነው የምትለው። እኔ በል እኔ እንዳንተ በለኝ እንዳንተ ጉባኤን ሰብስበ ጉባኤ ሰብስበ ወንበር ገዝቼ ወንበር ገዝቼ ሳውንድ ሲስተም ገዝቼ ሳውንድ ሲስተም ገዝቼ እዚህ አካባቢ ወከባ አድርጌ እዚህ አካባቢ ወከባ አድርጌ እንዳንተ ቆሜ የምሰብክ ሰው አይደለሁም በል እንዳንተ ቆሜ የምሰብክ ሰው አይደለሁም። እኔ በል እኔ በየቀን በየቀን አዋጅ ነጋሪ ነኝ አዋጅ ነጋሪ ነኝ። ላራጆና ተካማ ማሳፕላ ኮረዚነ ተካ አንድ ጉዳይ በልስ እኔ የተቀባ የተቀባው ሐዋርያ አይደለሁም ሐዋርያ አይደለሁም የተመረጥኩ ሐዋርያ ነኝ የተመረጥኩ ሐዋርያ ነኝ። አሜን። አንድ ጉዳይ ሊበል በሚድር ላይ ማለት ነው በሚድር ላይ የሆነ ሰው ተነስቶ ማለት ነው እኔ መንፈሳዊ አባት ነኝ ካለ ውሸቱ ነው። እውነት ላንተ መንፈሳዊ አባት የለም የለኝ ላንተ መንፈሳዊ አባት እና በቃ ምን ይበላ አንተ ተቃለ ጌታ እንዲህ አለ የተመረጥክ ልጅ ነህ አለ። አሜን። ገና ከእናት ሳትወጣ አንተ ተመርጠሃል። አሜን። አንተው ገና ይሁን እስከ ዛሬ ቀን ድረስ እዛም እንዲህ መታል እንጂ ግን ተመርጠሃል። ጌታ እንዲህ አለ ክንደም ባንተ ይገልጣለው አለ። አሜን። ደግሞ አንተ ራስህ ማን ነው? እኔ እኮ እንዲህ ነኝ ብለህ አንተ የራስህ ማስተዋቂያ ምሰራ ሰው አይደለም። ድርሻ ልንገሪ ተናግረህ ማለፍ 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 ማለፍ። እስቲ እንዲህ በል እኔ በል እኔ የገረመኝ ልንገሪ ከዚህ በኋላ ባለው ጊዜ ልንገድ መናሪ አይቀርም። አሜን። ጫተር አይቀርም። አሜን። መንገድ ላይ የሚያድሩ ሰዎች ቀየቀን የማታም አይቀርም። አሜን። ጎዳና ሁሉ አይቀርም። አሜን። አንተ የመንገድ ዳር ሰው ነህ እንጂ ማን ነው? ዝም ብለህ እዚህ ጋር ቸርች ተከራይተህ አሜን ያውልህ ወደ ጉባኤ ብትገባ ራሱ ማን ነው? ባለቀ ቦታ ቆመ ቃል ሰብከ የምትሄድ ሰው ነህ እንጂ መደበኛ አምልኮ እዚህ ጋር ማክሰኞ ሐሙስ አንተ አትልም። እንዲህ በዚህ እኔ በል እኔ በየጊዜው በየጊዜው የእግዚአብሔር ቃል እየሰበኩ የእግዚአብሔር ቃል እየሰበኩ ድንቅና ታምራት በየመንገዱ እየሰራው ድንቅና ታምራት በየሜዳው እየሰራው የሚሄድ ሰው ነኝ የሚሄድ ሰው ነኝ። ይሄን ብቻ አይደለም ይሄን ብቻ አይደለም በኔ እጅ በኔ እጅ ወደ ቀብር የሚሄዱ ሰዎች ወደ ቀብር የሚሄዱ ሰዎች አቁሜ እጸልያለሁ አቁሜ እጸልያለሁ። የሞተው ይነሳል የሞተው ይነሳል። ወንጌል ይሰበካል ወንጌል ይሰበካል። በአንድ ቀን በአንድ ቀን በአንድ ቀን በአንድ ቀን 1000 2000 2000 3000 3000 ሰዎች ሰዎች ጌታን ይቀበላሉ ጌታን ይቀበላሉ። አሜን። ለታምራት ጅብ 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 ሊቆም አይችልም ነገሬ ይሄዳል የኔ ዝማሬ አያስቆመኝም ጭንቀፋ ጠላቴ ቢዞ ቢለፋ ሟርተኛው የሟረተ ሲፈልግ ያስመተተ አልፍ ያለሁኝ በርሬ ሊቆም አይችልም ነገሬ እንደገና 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 ክብር እንደገና ሞገስ እንደገና ቅባት እንደገና አላችሁ ስሜ እንደገና